በአሸባሪው የህወሓት ቡድን ቀስቃሽነት በተጀመረው ጦርነት የሰው ህይወት አልፏል፣ በርካቶችም ከቤት ንብረታቸው ተፈናቅለዋል። ቡድኑ በአፋርና አማራ ክልል በመስፋፋት ባደረሰው ጥቃትም 5.6 ሚሊዮን ሰዎች በአማራ እንዲሁም ከ260 ሺህ በላይ ሰዎች ደግሞ በአፋር የችግሩ ሰለባ ሆነዋል። ለእነዚህ ዜጎችም ታዲያ መንግስት ከአጋር አካላት ጋር በመሆን የሰብአዊ እርዳታ እንዲደርስ እያደረገ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ብሌኔ ስዩም ተናግረዋል። The escalation of the conflict by the TPLF into the Amhara region has አሸባሪ ህወሓት ቡድን ጦርነቱን ባስፋፋበት አማራ ክልል ከ5.6 ሚሊዮን በላይ ሰዎች ተጎጂዎች ሆነዋል። በዋግምራ፣ በሰሜን ደቡብና ማዕከላዊ ጎንደር፣ ደቡብና ሰሜን ወሎ፣ ደቡብ ሸዋ ዞን እንዲሁም በወልቃይት ጠገዴ ከ1.1 ሚሊዮን በላይ ሰዎች ተፈናቅለዋል። በአፋር ክልልም ቢሆን ከ260 ሺህ በላይ ሰዎች የጉዳቱ ሰለባ ሲሆኑ ከቤት ንብረታቸው የተፈናቀሉት ደግሞ ከ100 ሺህ በላይ ናቸው። የተጎጂዎች ቁጥር ካለፉት ቀናት ጭማሪ አሳይቷል። ምክንያቱም አሸባሪ ህወሓት ቡድን ባለፉት ሳምንታት በአፋር ክልል ተደጋጋሚ ጥቃቶችን በመፈጸሙ ነው። ጉዳት በደረሰባቸው አካባቢዎች የሰብአዊ እርዳታ ለተጎጂዎች በማድረሱ ረገድ ከክልል መንግስታት አጋር አካላት ከአደጋ ስራ አመራር ኮሚሽን ጋር በቅንጅት እየሰራን ነው። ከጥቅምት 11 2014 ዓ.ም ጀምሮ የኢትዮጵያ መንግስትና አጋሮቹ 36 ሺህ ኩንታል ምግብ ነክ ድጋፎች ከ235 ሺህ በላይ ለሚሆኑ ተፈናቃዮች ድጋፍ አድርጓል። በትግራይ ክልል እስካሁን ባለው ሂደት ወደ መቀሌ ሁለት በረራዎች የተካሄዱ ሲሆን 40 ሚሊዮን ብር በሰብአዊ እርዳታው ዙሪያ ለሚንቀሳቀሱ አጋር አካላት አስተዳደራዊ ወጪ እንዲውል ተፈቅዷል። 353 የጭነት መኪኖችም ከ9600 ቶን በላይ የምግብ አቅርቦቶችና 106018 ቶን ምግብ ነክ ያልሆኑ ድጋፎች ጭነው ወደ መቀሌ የተላኩ ሲሆን 116 የጭነት መኪኖች መቀሌ መግባታቸውን ባለፉት ቀናት ማረጋገጥ ችለናል። በኢትዮጵያ ያለውን ጦርነት ተከትሎ የታወጀው የአስቸኳይ ጊዜ አዋጅ ውጤታማ እንደነበረም ብሌኔ ስዩም በመግለጫው ጠቅሰዋል። በአስቸኳይ ጊዜ አዋጁ በተደረጉ ፍተሻዎች ከቀላል እስከ ከባድ መሳሪያዎች መያዛቸውንም አብራርተዋል። State of emergency thus far has been highly effective. አስቸኳይ ጊዜ አዋጁ የሽብር ቡድኑ ከውጭ ኃይላት ጋር በመሆን ሀገር ለማፈረስና በንጹሃን ላይ ሊያስከትለው የነበረውን ጥፋት ከማክሸፍ አንጻር ከፍተኛ ውጤት ተገኝቶበታል። በአስቸኳይ ጊዜ አዋጁ በተደረጉ ፍተሻዎች ቀላልና ከባድ የጦር መሳሪያዎች፣ የጦር ሜዳ የመገናኛ መሳሪያዎች፣ የሐሰት መታወቂያዎች፣ ከመከላከያና ከፌዴራል ፖሊስ የተዘረፉ መለያ ልብሶች እንዲሁም ደግሞ የሐሰት ፓስፖርቶች፣ የሐሰት የውጭ ሀገርና የኢትዮጵያ ገንዘቦች መያዝ ተችሏል። ይህ የአስቸኳይ ጊዜ አዋጁ ውጤታማነት የተረጋገጠበት ነው። የኢትዮጵያን ወቅታዊ ሁኔታ የውጭ መገናኛ ብዙሀን እየዘገቡበት ያለው መንገድ የተዛባ መሆኑን የጠቆሙት ብሌኔ ስዩም በተለይ የአስቸኳይ ጊዜ አዋጁ የመገናኛ ብዙሀን መረጃዎችን ለህዝብ እንዳያደርሱ ከልክሏል በሚል የተሰራጨው መረጃ ፍጹም ሀሰተኛ መሆኑን የተናገሩት The recent erroneous reporting being made that media have been clamped down by the state of emergency from reporting on the conflict. This is purposeful disinformation. የአስቸኳይ ጊዜ አዋጁ በጦር ግንባር ያሉ መረጃዎች ወታደራዊ ምስጢር በመሆናቸው እንዳይዘግቡ ከልክሏል። ምክንያቱም የጦር ግንባር መረጃዎች መገናኛ ብዙሀን ላይ ቀድሞ ማውጣት ከደህንነት አንጻር ችግር ስለሚኖረው ነው። ከዚህ በተጨማሪ አሸባሪ ህወሓት ቡድን ጦርነቱን የሰሜን እዝን በማጥቃት ጀምሮ ሳለ የኢትዮጵያ መንግስት የዘር ማጥፋት እየፈጸመ ነው መረጃዎች ወጥሞ ትክክል አይደለም፣ ይልቅ ብሔርን መሰረት ያደረገ ጥቃት እየፈጸመ የሚገኘው ይህ የሽብር ቡድን ነው። ይህ ደግሞ በተለይ ዓለም አቀፍ የመገናኛ ብዙሀን ጥልቅ ምርመራዎችን ብታደርጉ እውነታውን ታገኙታላችሁ። If there's anybody who's interested in investigative, deep investigative reporting, you would see that it's a play-by-play tactic, particularly in terms of the psychological warfare and the propaganda that's being employed.